ሰላም ጤና ይስጥልኝ የተከበራችሁ የንስር ሚዲያ አድማጭ ተመልካቾቻችን ሰሞኑን በትግራይ ብሄርተኞች ማለትም ጌታቸውም ረዳ ሆነ ጻድቃን ገብረተሳይ በቴሌቪዥን መስኮት ብቅ ብለው አማራን ዛሬም የመወንጀል ድርጊታቸውን በአዲስ መልክ ተያይዘውታል። ይህንንም አስመልክቶ ወንድማችን አቻምየለህ ታምሩ የትግሬ ብሄርተኞች የማይሽር ጠባሳ የሚል ድንቅ ትንታኔ አቅርቦልናል። እሱን ይጀላችሁ ቀርባለሁ። እስከመጨረሻው አብራችሁ እንድትከታተሉ በትህትና ጠይቃለሁ። ወደ ጽሑፉ። የትግሬ ብሄርተኞች የማይሽር ጠባሳ። የኢትዮጵያን የቅርብ ጊዜ ፖለቲካና ታሪክ የሚያውቅ ሰው ሁሉ እንደሚገነዘበው የትግሬ ብሄርተኛ ማለት የትግሬን ህዝብ በሙሉ የትግሬን ሊቃን በጅምላ ወይም የትግሬ ተወላጅነት ያለውን ፖለቲከኛ ሁሉ የሚያጠቃልል እንዳልሆነ ያውቃል። እኔ የትግሬ ብሄርተኛ የምለው የትግሬን አድማስ ትግራይ ውስጥ ብቻ የወሰነን በዚያ አድማስ የተለየ የትግሬን አገር ለመፍጠር የተቆረጠ ካርታን ጠልጥሎ ሲዞር የሚውልን ከኢትዮጵያ ታሪክ ጋር የተፋታንና የህዋት ፕሮግራም አራማጅ ሆነን ፖለቲከኛ ሁሉ ነው። ይህ የብሄርተኝነት ብያኔ የነገድ ብሄርተኛ ነኝ የሚልን የማናቸውንም ነገድ ተወላጅ ብሄርተኛ ሁሉ የሚያጠቃልል ነው። የትግሬ ብሄርተኞች ሁሉ የፖለቲካ ፋቸውን የፈቱት በማይሽር የአማራ ጥላቻ ስለሆነ ፖለቲካ፣ ጦርነት፣ ቸነፈር ወዘተርፈ በተነሳ ቁጥር በአምሯቸው ጓዳ ተቀርጾ የሚታያቸው ጠላት ለአቅመ ፖለቲካ ሲደርሱ የተቀረጹበት የአማራ ህዝብ ነው። ከዛሬ 30 ዓመታት በፊት የቀድሞውን የኢትዮጵያ ጦር በማፍረስ ከበርሃ ያመጧቸውን የገብሬ ወታደሮች አቧድ ነው በራሳቸው አምሳል ወንበር ጠባቂ እንዲሆን ባደረጁት ሰራዊት ላይ ባለፈው ህዳር ወር መብረቃዊ ጥቃት ፈጽመው የአማራ ተወላጅነት ያላቸውን ታዛዦቻቸውን አዛዦችን ላለማለት ነው ብቻ እየለዩ ካገቱ በኋላ በቀሰቀሱት ጦርነትና በጫሩት እሳት ሲለበለቡ በመካከሉ በንጹሃን ትግሬዎች ላይ ስለሚደርሰው ጉዳት አይደለም ይያወራው ያለውት የሚያጠቃቸው ጠላት የሚታያቸው አማራ ሆኖ ነው። የህዋት ጆሴፍ ጎብልስ የሆነው ጌታቸው ረዳም ከሰሞኑ ከተደበቀበት ያይጥ ጉድጓድ ውስጥ አንገቱን አስወጥቶ ለመበቀል በዛተበት ንግግሩ ያደረገው ይህን ነው። ጌታቸው ረዳ ባስተላለፈው የዘር ጥላቻ ቅስቀሳው ከአማራ ሊቃን ጋር የሚያወራረደው ሂሳብ እንዳለው ዝቷል። ጌታቸው ለዚህ ፍጅት ዛቻ ያበቃው መሬት ላይ ያለ ነባራዊ እውነት ሳይሆን በትግሬ ብሄርተኞች አእምሮ ውስጥ ሁሉ ተቀርጾ ትምህርትና አድሜ ሳይሽረው የሚኖረው የአማራ ጥላቻቸው ነው። የትግሬ ብሄርተኞች ሁሉ በጦርነት የሚፋለሟቸውን ይሁን በመድረክ የሚሞግታቸው ሰው ሁሉ የሚታያቸው አማራ ሆኖ ነው። እነሱ ራሳቸው በኦሮሞነት አደረጃጀት በአማራ ጥላቻ ያሳደጓቸው የኦሮሞ ብሄርተኞች ከአፍ እስከ ገደቡ በመንግስትነት የተሰየሙበትን የኦሮሞማ የጭካኔ አገዛዝም የአማራ መንግስት እንጂ የኦሮሞ መንግስት ሆኖ አይታያቸውም። ጌታቸው ረዳ ከአማራ ሊቃን ጋር የሚያወራረደው ሂሳብ እንዳለው ይዛተው በትግራይ የሚካሄደውን ጦርነት የሚመሩት አዝማቾች የጦር ጠቅላይ አዛዥ ኢታማዦር ሹሙ ወዘተ የአማራ ተወላጅነት ያላቸው አለመሆኑ ጠፍቶት አይደለም። የትግራይ ጦር አዝማች በነገድ አማራ ባይሆኑም ለጌታቸው ረዳና ለትግራይ ብሄርተኞች ግን የሚታዩአቸው አማራ ሆነው ነው። ያለፉትን 3 አመታት ከህዋት የተማረውን ጭካኔ አብልጽጎ የኢትዮጵያን ምድር የንጹሃን መታረጃ ቄራ ያደረገው አውዳሚው የኦሮሞማ የአፓርታይድ አገዛዝ ለትግሬ ብሄርተኞች ግን የሚታያቸው እንደ ኦሮሞ ገዢ መደብ ወይም ሰማዩንም ምድሩንም ኦሮሞ ለማድረግ የኦሮሞ ብሄርተኞች በመንግስትነት የተሰየሙበት አገዛዝ ሆኖ አይደለም። በትግራይ ጦርነትም ያደረጉት ይህንን ነው። ህዋት ራሱ ባደረጃጀው ሰራዊት ላይ መብረቃዊ ጥቃት ፈጽሞ ከቀሰቀሰው ጦርነት ራሱን ለመታደግ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ተብየው
ወደ ትግራይ ያዘመተው ጦር መሪዎች እነማን እንደነበሩ ፓርላማ ተብየው አስቸኳይ ስብሰባ ጠርቶ በውጊያው መሪ ሆነው ተሰልፈዋል ያላቸውን አዋጊዎች እየጠራ ከሰጣቸው የማሞካሻ ስም መገንዘብ ይቻላል። አብይ አህመድ በዚህ 20 የሚሆኑ አዋጊዎችን ስም እየጠራ በማሞካሸበት የፓርላማ ተብየ ሪፖርት ውስጥ የአማራ ተወላጅነት ያለው አዋጊ የምናገኘው ከአማራና ከአገው ቤተሰቦች የተወለደው ህዋት ራሱ የፈጠረው በአዴን ታጋይ የነበረው አበባው ታደሰን ብቻ ነው። አብይ አህመድ ፓርላማ ተብየውን ባስቸኳይ ጠርቶ የትግራይውን ጦርነት በአግባቡ መርተው በድል በማጠናቀቃቸው የማቆላመጫ ስም እየሰጠ ያመሰገናቸው 20 ወታደራዊ አዛዦች የመዝገብ ስምና የነገድ ምንነት የሚከተለውን ይመስላል። ድል ቁርሱ ጀነራል ብርሃኑ ጁላ ኦሮሞ፣ ትንታጉ ሌተናል ጀነራል አበባው ታደሰ አማራና አገው፣ ነበልባሉ ሌተናል ጀነራል ባጫ ደበሌ ኦሮሞ፣ ሀገር ወዳዱ ሌተናል ጀነራል ዮሐንስ ገብረ መስቀል ትግሬ፣ ግስላው ሌተናል ጀነራል ጌታቸው ጉዲና ኦሮሞ፣ አነፍናፊው ሌተናል ጀነራል አስራት ዲናሮ አህመድ ኦሮሞና ደቡብ፣ የጦርነት ሊቁ ሜጀር ጀነራል አለምሸት ደግፌ ኦሮሞ፣ ሰው ኃይል አመጋጋቢው ሜጀር ጀነራል ሀጫሉ ሸለማ ኦሮሞ፣ አይበገሬው ሜጀር ጀነራል ዘውዱ በላይ አገው፣ ሳተናው ሜጀር ጀነራል በላይ ስዩም አገው፣ ልበ ቆራጡ ሜጀር ጀነራል መሰለ መሰረት ደቡብ፣ ሎጂስቲክስ አሳላጩ ሜጀር ጀነራል አብዱረህማን እስማኤል ኦሮሞ፣ ንስሩ ሜጀር ጀነራል ሹማ አብደታ ኦሮሞ፣ አረድ አንቀጥቅጡ ሜጀር ጀነራል ይልማ መርዳሳ ኦሮሞ፣ ነጎድጓዱ ሜጀር ጀነራል ሰለሞን ኢታፋ ኦሮሞ፣ ንስሩ ሜጀር ጀነራል ብርሃኑ በቀለ ኦሮሞ፣ ካርታን እንደ ምድር አንባቢው ብርጋዴር ጀነራል ተስፋዬ አያሌው ኦሮሞ፣ ጀግናው ብርጋዴር ጀነራል ሙሉ ዓለም አድማሱ አገው፣ ጀግናው ብርጋዴር ጀነራል ግርማ ክበበው ኦሮሞ፣ ቆራጡ ብርጋዴር ጀነራል ናስር አባዲጋ ኦሮሞ። እንግዲህ ምንም እንኳን ህዋት የለኮሰውን የትግራይ ጦርነት በድል አጠናቀቁ ብሎ ጠቅላይ ሚኒስትሩ በስም እየጠራ ያሞካሻቸው የምድርና የሰማይ አዋጊዎች እነዚህ ከላይ ተዘረዘሩት ቢሆኑም የትግሬ ብሄርተኞች ግን እንደገደላቸውና እንደጨፈጨፋቸው የሚቆጥሩት በጥላቻ ፖለቲካ አፋቸውን ሲፈቱ በአምሯቸው ጓዳ የቀረጹትን አማራ ነው። ራሱ ያደራጀውና በኢታማዦር ሹምነት የመራውን ጦር የመታው ጻድቃን ገብረተንሳይም ሆነ ጌታቸው ረዳ በአማራ ላይ የበቀል ሰይፋቸውን እንደሚመዙ የዛቱት አዛዦቹና የነገድ ጀርባቸው ከላይ የቀረበው እንደሆነ ጠፍቷቸው አይደለም። የሆነ ሆኖ ጻድቃን ገብረተንሳይም ሆነ ጌታቸው ረዳ ላለፉት 46 ዓመታት አማራን በጠላትነት በመፈረጅ አማራን ማጥፋትን እንደ ርዕዮተ ዓለም በሽፍትነትም ሆነ መንግስትነት ዘመናቸው ሲያራምዱ መኖራቸው ጸጽቷቸው አለመቀየራቸውንና ዛሬም ከትግራይ ጦርነት ጋር በተያያዘ ላምባሉ አለችበት ኩበት እየለቀሙ ለሌላ ዙር የአማራ ማጥፋት ፖለቲካ መዘጋጀታቸውን በየቴሌቪዥኑ እየወጡ በግልጽ መዛታቸውን ወድጀዋለሁ። እነጌታቸው ጻድቃንና የተቀሩት የትግሬ ብሄርተኞች ዛቻዎችና የጎሰሟቸው ያሉት የልቂት አዋጆች መከራ ያስተማራቸው መስሎት እጅና እግሩን አጣጥፎ ለተቀመጠው አማራ የማንቂያ ደውሎች ናቸው። አማራ ሆኖ መፈጠሩን ብቻ እንደ ጠላት ቆጥረው የትግሬ ብሄርተኞች እየጎሰሙ ያሉትን ሌላ ዙር የልቂት ነጋሪነት አማራ እየሰማ ከወዲሁ ተደራይቶ የታቀደለትን አይቀሬ የበቀል ፍጅት ለመመከት
የሚያስችለውን ሁሉ የመከላከል ዝግጅት የማይጀምር ከሆነ ባይቀሬው የነጻድቃንና የነጌታቸው ሌላ ዙር የበቀል ፍጅት በሚደርስበት ጥፋት ሁሉ የሚፈረድበት እንጂ የሚታዘንለት አይሆንም። አማራ ባለፉት 46 ዓመታት የደረሰበትን ተነግሮ የማያልቅ መከራ ያስተናገደው የነጌታቸው ረዳን የነጻድቃን ገብረተንሳይን እና ሌሎች የሬዮት ዓለም አጋሮቻቸው በአማራ ላይ ፍጅት ለመፈጸም የሚያራምዱትን ጸረ አማራ ፖለቲካና የሚሰብቁትን የበቀል ጦር ከምር ወስዶ ራሱን ከልቂት ለመታደግ የቤት ስራውን ባለመስራቱ ነው። ከዚህ ውድ ዋጋ ካስከፈለው ንዝላልነት ተምሮ አማራን ፈጽሞ ለማጥፋት ባቆበቆቡና ጠላት ባደረጉት ጠንቆች መሃል የወደፊት ህዝብ ለመሆን ራሱን ካላዘጋጀ ህልውናው ማክተሙ ሳይታለም የተፈታ ነው። አማራ የተጋረጠበትን የህልውና አደጋ ለመጋፈጥም የአማራ ግንባር ቀደም ባለደሞች በልቶ ማደርን ብቻ የህይወት መመሪያቸው ያደረጉ የአማራ እርግማኖችና አማራ መቃብሩን ፈንቅሎ እንዳይወጣ መቃብር ጠባቂ እንዲሆኑ የተፈጠሩ ሆዳም አማሮች ነውረኛ ድርጅት የሆነውን ባዴንና የባዴንን መንፈስ ማስወገድ የተጋድሎ ጅማሪ መሆን አለበት። የዛሬዎቹ ናብይ አህመድ አማራን አጥፍታችሁ ደሩ ቢሏቸው አጥፍተው ከማደር የትናንትናዎቹ ነጌታቸው ረዳ በለስቀንቷቸው ነገ ወደ 4 ኪሎ ቤተ መንግስት ቢመለሱ ወልቃይትና ራያ የትግራይ እምብርት መሆናቸውን ከመመስከር የማይመለሱት እናገኘው ተሻገርን ብናልፋ አንዷ ለምንና ምን ነካው የማይባለው ባዴንን ተሸክሞ አማራ የሚሻገረው ችግርና የሚያልፈው መከራ በፍጹም የለም። ይሄው ነበር። አብራችሁን ስለቆያችሁ እናመሰግናለን።